ያው ባለፈው እንደነገርኳችሁ ስራውን አልፈልግም ስላት የሆነ ነገር ምታረጋ ይመስለኝ በጣም ፈርቼ ነበር። ከዛ በኋላ በቃ ያው የሰጠችኝን ልብስ እንዲያንዳንዱን እንዳስቀምጥ ነገረችኝ። ከነ ፔስታሉ ተቀበለችኝ። ከዛ እያመናጨቀች በፍጥነት ይዛኝ ወረደች። ከዛ መኪና ውስጥ አስገባችኝና መንገድ ለመንገድ እየሰደበችኝ ኤጀንሲ ጋር ይዛኝ ገባ። ይዛኝ አደረሰችኝና ይዛኝ ወደ ውስጥ ገባች። ከዛ ቢሮ ገብታ ከኤጀንሲ ጋር ለተወሰነ ሰዓት በአረብኛ ድብልቅልቁን አውጡት ቢሮውን። ከዛ በኋላ ምን እንዳለቻት አላቀም እንደውም ብላ ብሯን እንዳለ ኤጀንሲ ሴትዮዋ ማለት ነው ብሯን እንዳለ ሰጠቻት። ከዛ በኋላ ላንቺ እንደውም ሰራተኛ አልሰጠሽም ብላ እንዲሁ አባረረቻት። ከተወሰነ ከአንድ ከሰላሳ ደቂቃ በኋላ አንድ አሮጊት መጣች። ጸጉሯ ቁርጥ በጣም የምታምር አሮጊት መጣች። ከዛ በኋላ ተጠጋችና ሃሎ አለችኝ። ከዛ እኔም ሃሎ አልኳት። የላታ ያለችኝና ብድግ አረገችኝና አንገቴን አቅፋ እንደዚህ መታ መታ እያረገችኝ ይዛኝ ወደ ቢሮ ገባች። ሁለታችንም ቁጭ አለንና አነጋገረቻት። በአረብኛ አወሩ። ከዛ ምን እንዳለቻት አላቅም ተስማሙና ለሷ ኮንትራት አስፈረመቻት እና ወሰደቻት። እንዳለ በኃላፊነት ሰጠቻት ማለት ነው። እኔን አይዞሽ እንደ እናት ነው የምታይሽ፣ ታስተምርሻለች ሁሉን ነገር አይዞሽ ብላ ደጅ ድረስ ሸኘችኝና ተመልሳ ቻው ብላኝ ገባች። ኤጀንሲ ይዛኝ ሄደች። ቤት ደረስን። ከዛ ወረድንና በሊፍት የሷ ደግሞ ስምንተኛ ፎቅ ላይ ነው። ይዛኝ ወጣች። ከዛ ስታንኳኳ በሩን የከፈተችው ሌላ ፊሊፒናዊ የውጭ ዜጋ ናት። ከዛ ገባንና ታዋቂያት ረዳትሽ ናት፣ ሁለታችሁ ሆናችሁ ነው የምትሰሩት፣ እሷ ምግብ ትሰራለች፣ ተረታችሁ ነው የምትሰሩት አለችኝ። በጣም ደስ አለኝ፣ ምክንያቱም አትሊስት የሚያዋራኝ ሰው አለ፣ ብቻዬን አይደለሁ የሚለው ነገር በጣም ደስ አለኝ። የሆነች ትንሽ የክፍል ይዛኝ ገባች፣ አሳየችኝ። እዚህ ነው የምናርፈው አለችና ሀራም ሀኦልዳሪው አለችኝ። ከዛ ነገርኳት። አዘነችና የኔ ማለት እኮ አንቺ ሁለተኛ ልጄ ነሽ፣ የመጀመሪያ ልጄ 20 አመቷ ነው ዩኒቨርሲቲ ተመርቃለች፣ የሁለተኛዋ ደግሞ ማትሪክ ተፈትናለች። እንዴት አንቺ እንደመማር እዚህ ትመጫለሽ? እኔ ልጆቼ ሁሌ ካልወሰድሽን እያሉ ጨቀጭቁኛል፣ ግን እኔ መክሬ ስላየሁት በፍጹም አላመጣቸውም፣ እንዲማሩ ነው የምፈልገው ብላ በጣም ብዙ ትናለችኝ። ከዛ እኔ ምንም አማራጭ የለኝም፣ አንዴ መጥቻለሁ፣ ምንም አማራጭ የለኝም አልኳት። ከዛ በቃ ሴትዮዋ በአረብኛ የሆነ ነገር አለቻት። ሁለት የተተኮሰ ዩኒፎርም ሰጠችኝና አንዱን ግቢና ታጥበሽ ይሄንን ልበሺ፣ ሌላኛውን አስቀምጪው፣ ጧት ጧት ማታ ማታ ይታጠባል፣ ጧት ተተኩሶ ይለበሳል፣ ተራ በተራ በቀን በቀን እንትንት ያለሽ አለችኝ። እሺ አልኳት። እንዳለችኝ ገብቼ ታጠብኩኝ። ከዛ ዩኒፎርሜን ለብሼ ወጣው። መዳሟ በሩጫ በሚመስል እርምጃ ባንድ ከች አለችና ኪችን ውስጥ ገባች። ከዛ የላ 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 አለችኝ። እሺ ብዬ ተከትያት መጣሁ። የላን መጀመሪያ በሁለተኛው ቀን ምናምን ሁሉም ስለሚሉት አውቂያታለሁ፣ ቶሎ በይ ማለት እንደሆነ ማለት ነው። ተከተልኳት። ከዛ በኋላ ፊሊፒኗን ጠርታ የባኞ ቤት ማጸዳጃ ከነባሊው ዕቃ አምጪ አለቻት። ሰጠችኝ። ይዤ መጣውኝና ከዛ አጠገቤ ቆማ እንዴት እንደሚጸዳ እያንዳንዱ ነገር ማለት ነው፣ ባኞ ቤት ላይ ቪም አርጋ ይሄን አርጋ እንደዚህ እንደዚህ አርጊ እሺ ሳሽ። ከዛ ዚስ ጉድ ጉድ ሃይዳ ጉድ ሉክ ሃይዳ ጉድ ትለኛለች። በደንብ እንደዚህ ነው የሚጸዳው ለማለት ነው መሰለኝ። ከዛ ቀና ቤሳት ዋሽ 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 ትለኛለች እንደዚህ እያሳየች። ከዛ በቃ እሺ እያልኩኝ ገርማኝ፣ ወይኔ ደግሞ ምን አይነት ቤት ነው የመጣሁት ብዬ ሁሉንም እንደዛ አድርጋ ሳጠበችኝ። ከዛ ደግሞ እንትኑ ላይ ፍለሻ የሚባል መርዝ አለ፣ እሱንም ማስደርጋ እሱንም ጉድ ሄግ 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 እያለች በቆማ ትነጥቀኝና እንደዚህ ሽት እያደረገች እንደገና ደግሞ ጄንም እንደዚህ እየያዘች አሳጠበችኝ። ከዛ ደግሞ እንደገና መሬቱን በመስመር በቡሩሽ አሳጠበችኝ። ከዛ ሁሉንም ስጨራረስ አስወለወለችኝና ፎጣ ቀይሬ ቆሻሻውን መድፊያ ፕላስቲክ ባግ አስደረገችኝ። ከዛ ደግሞ ወደ ሁለተኛው ሄድን። ወደ ሁለተኛውም እንደዛ እያንዳንዱን ነገር ቆማ እያስተማረች ከአጠገቤ እየሆነች ነው የምታሳየኝ ማለት ነው። ከዛ ጨረስን ሳሎኑ ምናምን ሪቻ ጨርሳ ነው የጠበቀችን። ሪቻ ትባላለች ፊሊፒኗ። ከዛ በኋላ ወደ መኝታ ቤቱ ጨረስን መጣው። ወደ መኝታ ቤቱ ሄድን። እያንዳንዱን አልጋ ስትነጣጠፍ ራሱ ራሷ
መጀመሪያ እንደዚህ ታረጋግና ታፈርሷለች ድጋሚ አንቺ እንደዚህ አርጊ ይሄ እንደዚህ ነው የሚደረገው የሁለተኛው ሳሎ አንሶላ በግልባጩ ነው የሚነጠፈው እንደዚህ በፊት ለፊቱ አይነጠፍም ከዛ በኋላ ደግሞ አልጋ ልብስ ይነጠፍ እንደዚህ ነው ትራስ ይደረግ እንደዚህ ነው ይያለች መጀመሪያ ራሷ ያንዱን አልጋ አንጥፋ ሳይችና እንደገና አፍርሳ አንጥፊ አለችኝ ቆማ ያንዳንዱን አንጥፊ ሁሉም የኔ ዛይ ከተማርኩበት በጣም የተለየ ነው የሷ ስራ የምትሰራው ማለት ነው አባራ ራሱ መጀመሪያ ቤት ከተጠረገ ተጠርጎ ከተጨረሰ በኋላ ከዛ በኋላ አባራ ይወልወላል ይያል ዳንዱ ነገር ከዛ በኋላ ነው መወልወል የሚጀምረው ያንዳንዱ ህጋ ለምንድን ነው እንደዚህ ያደረኩት ብላ ስጠይቀኝ ሊወለወል ስለሆነ እላታለሁ አይደለም ቀጥታ ይሄንን ቤት ጠርገሽ ከወለወልሽው አባራው ስታነሽ መልሶ አባራ ነው የሚሆነው የእንትኖቹ አባራ መልሶ ቤቱ ላይ ነው የሚሆነው ስለዚህ ከወልውለሽ ጨርሰሽ ከመውጣት በፊት መጀመሪያ ተጠርጊያለሽ ከዛ በኋላ አባራዎቹን እያንዳንዱ ትጨርሻለሽ ከዛ በኋላ ወልውለሽ ትወጫለሽ እና ተጸዳ የሚባለው እንደዚህ ነው ተለኛለች ከዛ እሺ ብለን ክፍሎቹን ጨራረስኩኝ ከዛ ደሞ ኪችን መጣን ባኞ ቤትሽ ግቢና እጅሽን ሙልጭ አርገሽ ታጥበሽ ነው ያለችኝ ታጠብኩኝ ከዛ ቆሜ ያለችኝ እቃ አስተጣጣም ማለት ነው እቃ አስተጣጣብ ለብርጭቆ ለብቻ ለሳህን ለብቻ ለሹካ ማንኪያ ለብቻ ለብረድስ ለብቻ ስፖንጅ አላት ሁሉን መቃው ደዳራ ወጣች አደረገችና መጀመሪያ ሁሌ ስታጥቢ ብርጭቆ ነው የምታጥቢዋለች ብርጭቆ ነው የምታጥቢው ሲታጠብ ብርጭቆ አለች ሁሉን ብርጭቆ ተተችና በውሃ መጀመሪያ ይለቀለቃሉ አለች ከዛ ወጣች እዚህ ጋር አደረገችውና ሳሙና የፈሳሽ ሳሙና አረፋ ተጨመረ እያንዳንዳ እንትኑን ጣቢያለች መጀመሪያ ማጣቢያውን ከዛ እያንዳንዱን ብርጭቆ ስፖንጅ ሙልጭ አርገሽ ጣቢያለች አጣቦ እያንዳንዱን ብርጭቆ እየተመታ ሳሙና ሁሉም ተደረደሩ ከዛ በኋላ ተለቀለቀና እያንዳንዱ ብርጭቆ ተለቅልቆ ተደረደረ ከዛ በኋላ ደግሞ ሳህን ሳህኑ ተደረገ መጀመሪያ በውሃ ታጠበ ከዛ ስፖንጁን ታደርግና አንድ ነው ተሳየኝ አንድ ብርጭቆ ተሳየኛለች ከዛ ለኔ ትለቅልኛለች እያንዳንዱን ታየኛለች ታስደግመኛለች ካልተመቻት ማለት ነው ከዛ የታጠበው ብርጭቆ ከተንጠፈጠፈ በኋላ እንዲህ ከቂጡን ጫፉን አይታ ነው ያለችኝና ብርሃን መስኮት ላይ ሄዳ አይታ እዩ አለችኝ ከዛ በኋላ ዝም ብላ እንደዚህ ያለቀለቀችና ሁለቱን በእጁ አርጋ እዩ ንጹህ ብርጭቆ የሚታወቀው እንደዚህ ሙሉ በሙሉ ንጽት ሲል ነው አንድም ነጥብ የእጅ ነጥብ እንዲኖረው አልፈልግም ብርጭቆ ብላ ሳየችኝ እሺ አልኩኝ ሳህኑንም እንደዛው ያንዳንዱ ሳሙና ተመታ ተደረደረ ያንዳንዱ ተረቅቆ ተደረደረ ከዛ በኋላ ደግሞ ሹካ ማንኪያ ቀጥሎ ታጠበ ሹካ ማንኪያውን አስደረደረችኝ መጨረሻ ላይ ሁሉንም ተንጠፍጦ ሲያልቅ እንትኑን አሳጠበችኝና ከዛ እጅሽን ታጠቢ አለችኝ የማድረቂያ ፎጣ ሰጠችኝ ያንዳንዱ ያደረቀች ያደረኩኝ በየስቴፓቸው በእያሉበት ቦታ ደረደርኩኝ ከዛ አሁን ብረድስቶቹ በጣም ተለልቀ ናቸው ለነሱ ቦታ አስለቀኩኝ ብረድስቶቹ አንድ ብረድስት አራቴ ነው የሚታጠበው መጀመሪያ በውሃ ይለቀለቃል ከዛ በሽቦ ውስጡን እያንዳንዱ ፊት ሲያሳይ ድረስ አሳይሽሽኝ ከዛ ጀርባው ታሸ በውሃ ተለቀለቀ ከዛ ደግሞ እንደገና በስፖንጅ ተመቶ ፈሳሽ ሳሙና ታሸ ተለቀለቀ ከዛ በኋላ ደግሞ እንደገና በድጋሚ አሁን ሳሙና የሽቦው ስለሚለቅ የሽቦውን እንትን ሁለቴ በሳሙና መልቀቅ አለበት አለበለዚያ መጥፎ ነው ለጤንነት ብላ እንተናለችኝ እሺ አልኳኝ እምትለኝን ሁሉ ነው እየሰማው አደርጋለሁ ከዛ በቃ እንደዚህ ያደረኩኝ ውስጤ በጣም ነው ደስ ያለው ምክንያቱም በስማማሁን በጣም ባለሙያ ቤት ነው የገባሁት ከዚህ ሴትዮ የፈለገ ነገር ብታደርገኝ ችያት ብዙ ሙያ መማር እችላለሁ ስለዚህ እንደምንም እችላታለሁ ይያልኩኝ አንድም አፋ ያቆምም ከገባሁበት ሰዓት አንስቶ ከመኪና አንስቶ እስካሁን ሰዓት እየሰራው አፋ ያቆምም እያወራች ነው የምትሰራው እየምታስተምረኝ እንድጁ እያወራች ነው ያለማቋረጥ ማለት ነው ደግነቱን የቋንቋውን አልሰማም ያው በመልከት ነው ሄግ ሄግ ሉክ ዚስ ጉድ ምናምን ሄግ ስትለኝ በቃ እንደዚህ ማለት ነው ይያልኩኝ ልክ እሷ በመልከተም ስለሆነም ታሳየኝ የመልከቱን እየተከተልኩኝ እሰራለሁ ከዛ ብረድስቱ እንደዛ ሁለቴ በስፖንጅ ታጠበ ከዛ ተለቀለቀ ፎጣ ተነጥፎ እንደዚህ ተደፋ ውሃው እስኪንጠፈጠፍ ማለት ነው ከዛ ለብቻው እንትናለው ተደርቆ እያንዳንዱ መሰላል አለ በመሰላል ላይ ተደርድሮ የብረድስ መሸጫ ሱቅ ነው የሚመስለው ከዚህ ከዚህ በስቴፕ በጣም ዙሪያውን እንዳለ ብረድስት ነው የተደረደረው ማለት ነው ከዛ ጨረስኩኝ ከዛ በኋላ ሳህኖቹ በእንትኑ ያጠብኩባቸው ማጠቢያቱ በሙሉ ታጠበ እንደገና በደረቅ ፎጣ ሁሉንም አደረኩት መስታወት ነው የሚመስለው ከዛ በኋላ እኔ እዛ ፊሊፒኖቹ ጋር ማላየውም እዚችኛው ቤትም ማላየውም ይሄ በጣም ወላ ትምህርት ቤት የገባው ነው የሚመስለው ከዛ በኋላ ደግሞ እንትኑን መሬቱን ማለት ነው መሬቱን ቡሩሽ
አምጫለችኝ አመጣው ኦሞ አደረገችበት እንደገና ማዝጃ ድርጀረናል የሚባል ደስ የሚል ሽታ ያለው ማዝጃ አለ እሱን አደረገችበት ከዛ በኋላ ሙልጭ አድርጎ እንዴት እንደሚጠረግ ራሷ የጉንብስ መጥረጊያ ነው ቤሩቶች ያላቸው ሰፊ ሆኖ እንደዚህ ተጎንብሶ ነው የሚጠረግበት ተጎንብሶ ዙሪያውን ጠርጋ ሳይችና ድገሚና ጠረጊው አለችኝ እሷ እንደ ሳይችን ጠረኩኝ አረፋው እንደዚህ ደፋችሁና በብሩሽ በመስመር በመስመር እሷ ከዛኛው ጀምሬ መሃል ላይ በወንበር ተቀመጠች ከዛ በኋላ በቃ እንደዚህ ሄግ ሄግ እያለች እየመጣች በመሃል በመሃል እጄን በጣም በጠንካራው እንደዚህ ገፋች ተሳሸኝ ነበር አሳሽታኝ ያንን ሁሉ ጨርሼ የመጨረሻ ደከመኝ እኔ እንደዚህ ዛራሱ ደከመኝ ቢገኔ መጣሁት የዚህ ደግሞ የባሰ ማለት ነው ከዛ በኋላ በቃ ሁሉም ቤት ነው የፈለገ ቢሆን ከዚች ቤት አልወጣም በዛው ሙያ እየተማርኩ ስለሆነ እችን እችላታለሁ ብዬ ወሰንኩኝ በብሩሽ አሳጠበችኝ ወለወቅ ጨረስኩ አሁን ምሳ ሰዓት ደረሰ ከዛ በኋላ እጄን ተጣጣብኩና እሷ ራሱ ደከማ ተጣጥባ ሄደች ልትጸልይ ከዛ ሪቻ እና የትንሽ ረፍ ያለችና በቃ የዚህ ቤት ስራ እንደዚህ ነው ቻዩ ይሄ ሀገር ማለት እንደዚህ ነው ገና በትንሹ ነው ያየሹ አለችኝ የዚህ ቤት ስራ የእያንዳንዱ ሰው ስራ ነው መሰሪው ልጅቷ ባህላዊ ምግብ ነው የምታዘጋጀው እዚህ ሀገር አለች እና ስታዘጋጅ ሁሉንም ስራ እኛ ነን የምንሰራው ለምሳሌ ዘይቱን በቱንጅን ለብኒ የሚባሉ ምግቦች አሉ እነሱ እዚሁ ነው የሚሰሩት እዚሁ ነው ፓክ የሚደረጉት ከዛ በኋላ የሷ ቢሮ የሚሰሩ ሁለት ሰራተኞች አሏቸው እነሱ መጥተው ፓክ የተደረገውን ይዘው ለመሄድ ብቻ ነው የሚመጡት እንደገና ደግሞ ሴትዮዋ የዚህ ሀገር ባህላዊ ልብሶች ነው የምታዘጋጀው ያንን ሁሉ የሚሸጥ የባህላዊ ልብስ እኛ ነን የምንተኩሰው አለችኝ ከዛ በቃ ችግር የለውም አልኳት ምክንያቱም ሁለት ከሆነን ከአንቺ ጋር ወጣዋለሁ ብቻዬን በሆን ነበረ የሚከብደኝ አልኳት ከዛ በኋላ ለነገሩ አው ልጅ ስለሆነ ችግር የለውም ማለት ከነ ልጆቻቸው ከነ ሰራተኛቸው ከነ ልጆቻቸው ከነ ሰራተኛቸው ከነ ልጆቻቸው ከነ ሰራተኛቸው እንዴ ሰርግ ነው እንዴ ብዬ እኔ መጨረሻ ደነገጥኩኝ የማን እንዳስተቻል ሳይ የማይክል ጃክሰንን አልኩት መዳም ስራ ቤት እያለሁ ግን ሁሌ ማታ ማታ በጣም አለቅስ ነበረ